ሁለቱም ታሰሩ እስክንድር ነጋና ተፈራስ ማራ አንዳንዴ 97 ባል መጣ ኖሮ ላለው ሰብስብ በገቢዎች በመናምን እየተደረገ በጫና እንዲታሰሩ መናምን ተደረገ በለው ቁረጠው ፈለጠው የሚል የጥላቻ ንግግሮችን የሚያሰራጩ ሚዲያዎች ነበሩ። ሚዲያ ከስተት አይጸዳም። ሙሰኞች አገር አውዳሚዎች ምንን ለማጋለጥ ደሞ ፈሪት ሆናለች። የኢትዮጵያ ሚዲያ ግን ገና አላደገ። ጋዜጠኞች ታሰሩ የሚለው ዓለም አቀፍ ዜና ነው። አጥፊዎቹ ተለቀው ጥፋቱን የዘገቡት ግን እስር ቤት ናቸው። ይህ አካሄድ ምን ልንለው እንችላለን? ያ ጋዜጠኛ የታሰረው ለህዝብ ለሀገር ለሙያው ነው ማለት ነው። ወያኔ አንዴት ፒኤልኤፍ አንዴ ምናምን እንለዋለን። ገና በስራ በሰራው ስራ ስም አልወጣለትም። እኔም ጋዜጠኛ ስለሆንኩ ጠያቂ ነኝ። ምን ላይ ተዘጋጅተውበት ሆን ብለው እንዳወሩ ተደርጎ የሚወራም ነገር ስላለ የአዲስ አበባ ህዝብ እኮ ሲሰደብ ምን ሲል ነበረ፣ በጣም ሲዘለፍ ነበረ። በፖለቲከኛ ፓርላማ ውስጥ ያለበት ያልታወቀው ጋዜጠኛችን ያለበት እንዲታወቅ የሃይማኖት ጉዳይ በጋዜጠኝነት ሙያም ጥንቃቄ የሚፈልግ ጉዳይ ነው። ክብርት ከንቲባዋ የያዙት ስክሪፕት መኖሩ ይታይ ነበር እና ተሳዳቢዎች ለምን እንደዚህ አይነት መንበር ላይ ቁጭ አሉ? ህዝብን በሚወክል መንበር ላይ የተሳሳተ ዜና ልታቀርብ ትችላለች፣ ምንጭሽ ሊያሳስትሽ ይችላል። ወዲያው ግን እርማት። ኃላፊነት የሚባል ነገር አለ ጋዜጠኞች ጋር። እንግዲህ አሁን ያለንበት ሰዓት ብዙ ሞቶችን የምናይበት ብዙ የተበላሹ የፖለቲካ አካሄዶችን የምናይበት ሰዓት ነው። በ97ቱ ሰዓት ጓደኞች ሁሉ ሲታሰሩ፣ አንተ ግን አጋጣሚዎች ወደዛ ስላላስገቡህ ብዙ ስራዎችን የምትሰራበት ሰዓት ነበር። እንዴት ነው ተጠያቂ አልሆንክም ነበረ? አሁን ለመስራት የሚደረጉ እንቅስቃሴዎች ሲገደቡ፣ እንደው የተንቀሳቀሱ ያሉ ልጆችም ባጭሩ እንዲቆሙ ሲደረግ እያየን ነው እና ከዛ ጋር ስታነጻጽረው ምንድን ነው እሱ ያለው አንድምታ? እንግዲህ ምን አለ የነጻ ፕሬስ ወይም ፍሪ ፕሬስ የሚባል እዛ ላይ ነው ጥናቴን የሚሰራሁት። በ1984 ዓመተ ምህረት ኢትዮጵያ ውስጥ ተወለደ ተብሎ ይታሰባል። ፍሪ ፕሬስ አስተሳሰቡ ነጻ ፕሬስ ተብሎ ከዛ ብዙ ጋዜጦች መጽሔቶች መታተም ጀመሩ። የመጀመሪያዋ ጋዜጣ ኢትዮጵስ ትባላለች። የእስክንድር ነጋ ጋዜጣ ናት እና እዛ ላይ የመጀመሪያዋ እንግዲህ ኢትዮጵያ ውስጥ በነጻ ፕሬስ የወጣችው እዛ ዜናው ትዝ ይለኛል። ጎንደር ጦርነት አለ የሚል ነው ሄድላይኑ ላይ ያለው እና ብርካምሳ የነበረችው ጋዜጣ 84 እንደዚህ ወደ 15 ብር ገባች። በቃ ሰው ተሸማ እና የደህንነት ሰዎችም ሰበሰቧት እና ተፈራ አስማረ የሚባል አሁን በህይወት የለም፣ ዋና አዘጋጅ እሱ ነበር። ሁለቱም ታሰሩ፣ እስክንድር ነጋና ተፈራ አስማረ። ገነት አስማረ የምትባል ጋዜጣ ነበረች፣ የእሷ ወንድም ማለት ነው። ድሮ ኢትዮጵያ ቴሌቪዥን ይሰራ ነበር። እዛ እስራት የዛን ጊዜ በሁለቱ ጀምሯል የኢትዮጵያ ጋዜጠኝነት። እሱን ጽሁፍ የጻፈው ደግሞ ጋዜጠኛ አባተ ማንደፍሮ ነበር መሰለኝ አይደል? የዛን ጊዜ እንግዲህ እርግጠኛ አይደለሁም። በደህንነቶች ሲፈለግ እንደነበረም የተወሰነ ነገር ሲያነሳ የሰማሁት ይመስለኛል። በጣም ጥሩ ሊሆን ይችላል። ትክክል ትክክል። እኔ እንደው ጋዜጣውንና እንትኑን አዘጋና አዘጋጆቹ ስለተፈለጉ ነው እና በስራት ነው የጀመረው። ጥሩ አስታወሽ፣ አባተ ነፍሱን ይማረውና በስራት የጀመረ ነው የኢትዮጵያ ነጻ ፕሬስ። ከዛ በኋላ ወደ 300 ጋዜጦች መጽሔቶች በግሉ ፕሬስ መጥተዋል። በጣም ትልልቅ እንደ ጦቢያ ጋዜጣና መጽሔት፣ እንደና አፍሪካ ቀንድ፣ ሙዳይ፣ ልሳነ ህዝብ እንደዚህ የመሳሰሉ የሚገርሙ ትልልቅ እንትኖች እየመጡ እየጠፉ ጫናው እየበዛባቸው ስራቱ መከራው እየበዛባቸው ቆይተዋል እና አሁን ሲፒጄ የሚባል አለ፣ ኮሚቴ ቱ ፕሮቴክት ጆርናሊስትስ የጋዜጠኞች መብት ተቆርቋሪ ነው። ኢትዮጵያን በዛን ጊዜ የቶፕ ቴን ኢነሚስ ኦፍ ዘ ፕሬስ እያለ ያወጣ ነበረ፣ አስሩ የፕሬስ ጠላቶች እና ኢትዮጵያ ብዙ ጊዜ አንደኛ ነው የምትወጣው ከአስሩ የዓለም ሀገሮች እና በየአመቱ ግን አለች አስር ውስጥ ከአንድ እስከ ሶስት በብዛት እና
ተወለደ እንጂ አላደገም አላሳደገው መንግስት ፕሬሶ ከዛ እንዲህ ያለ እየተጎተተ መጥቶ ከ90 መተብረ በኋላ ደሞ የተሻሉ ጋዜጦች መምጣት ጀመሩ እንደና አዲስ አድማስ እንደና ሪፖርተር እንደና አዲስ ዜና ለታዋይ አዲስ እንደዚህ እንደዚህ የሚባሉ ደሞ ንሽ በፋይናንስም በምንም ጠንከር ያሉ መምጣት ጀመሩ። እሱም ትግል ነው ኢትዮጵያ ውስጥ ፕሬስ ብሮድካስቲንግ አይፈቀድም ነበር ሬዲዮ ቴሌቪዥን ፈቃድ የለውም ነበርና በጣም በእጅጉ የታፈነ ታሪክ ነው ያለው ወደ ኋላ ኢትዮጵያ ፕሬስ 97 መቶ ትምጥማጡ ጠፋ በሙሉ አንዳንድ 97 ባለመጣ ኖሮ ላለው ያንን ሁሉ ጋዜጣና መጽሔት ያንዛን ጋዜጠኞች እስር ቤት ምናምን ማጎር ሌላው ሲሰደድ ማለትና በዛ ውስጥ እኔ 97 ሁሉም ሲታሰር ጋዜጣነት ሙያን አይደለም የሰራሁት በፍርሃትና በድብቅ በሚስጥር የሚሰራ እንጂ ኦፊሻል ሆኖ በጋዜጣ ስም እየተጠቀሰ ምናምን የሚሰራ አይደለም በድብቅ የሚ ምክንያቱም የዛን ጊዜ ግድያው አፈናው እና እንግልቱ በጣም ከባድ ስለሆነ ራስን ደብቆ ሸሽጎ ነው የሚሰራውና ያ አለፈ። ከዛ በኋላ 2000 ዓመተ ምህረት ብዙዎቹ ከወጡ ለሚሊኒየሙ ከስር የቅንጅት መሪዎች ጋዜጠኞች ምናምን ተለቀቁ የታሰሩ። ከዛ ደግሞ የነ እስክንድር እንደነ ሲሳይ ጌና አይነቶቹ ደግሞ እንደገናም እንዳቋቁሙ ጋዜጦቻቸው መጽሔቶቻቸው እንደገና እንዳቋቁሙ ተከለከሉ። እና አዳዲስ ሌሎች በሌላ ስም ምናምን ያደረጉ ማውጣት ጀመሩ። 2001 ጥሩ ጅማሮ ነበር። በኋላ ደግሞ ሰብስቡ በገቢዎች በመናምን እየተደረገ በጫና እንዲታሰሩ ምናምን ተደረገ እና እንደገና ደግሞ ጣፉ። ሬዲዮ ፈቃድ በጨረታ ነው የምታገኙ ተጫርተሽ ፍሪኩዌንሲ የለም ምናምን የሚባል ነገር አለ እና ስቲል ገና አለቀቀም ያ እንትን ማለት ያዴግ ያኔ ለመከልከል ያስቀመጣቸው ገደቦች አሁንም ተዳብሰው ታጥበው ምናምን እንትን አላልናቸው። ይሄ ሁሉም የሚዲያ አካላት ሊታገልለት የሚገባ ነው። ፍሪ ፕሬስ መኖር አለበት። ብዙ ሬዲዮ ጣቢያዎች ሊኖሩን ይገባል። ሬዲዮ መክፈት የሚፈልጉ በአገሪቱ የሚዲያ ህግ መሰረት ሳጠፉ ምን ሳይሉ እንዲሰሩ ፈቃድ ሊሰጣቸው ይገባል። ሚዲያ ላይ የተጣሉ ይሄ የታክሶች አሁን ሚዲያ ፖሊሲው በርግጥ እንዲሻሻሉ ያዛላውን ይወጣው ግን ተግባራዊ ገና ናቸው። እነሱ ላይ በጣም የሚዲያ አካላት ማድረግ አለባቸው እና ለውጡ ሲመጣ በጣም ጥሩ ነበር። ለምሳሌ አንድ አመት ሙሉ ለውጥ ከመጣ በኋላ ጋዜጠኛ አልታሰረም ነበር ኢትዮጵያ ውስጥ እና ኢንተርናሽናል ፕሬስ ዴይ ኢትዮጵያ ውስጥ ተከበረ እና ብዙ የዓለማችን የሚዲያ ባለሙያዎች ኢትዮጵያ ውስጥ መጥተው አከበሩና ላይቭ ትራንስሚሽን ነበር ስርጭት ነበር በቴሌቪዥንና እኔ ኢንተርቪው ተደርጌ ነበርና አንድም ጋዜጠኛ ሳይታሰር አንድ አመት ሙላን በኢትዮጵያ የጆርናሊዝም ሂስትሪ ውስጥ በከፍሪ ፕሬስ ብዙ ጋዜጠኞች ስለሚታሰሩ ማለት ና ብዬ ተናግሬ ነበር። ከዛ እንደ ዜና ምናምን ያ ነገር ተወስዶ ነበር። ከዛ በፊት ለውጡ ከመጣ በስምንት ወሩ እዚህ ደሳለኝ ሆቴል ውስጥ ከሲፒጄ ኮሚቴ ቱ ፕሮቴክት ጆርናሊስትስ አምነስቲ ኢንተርናሽናል ሁማን ራይትስ ዋች እና የመሳሰሉት የሰብአዊ መብት ተሟጋቾች ከኢትዮጵያ ውስጥ እንዳይገቡ ይከለከሉ ነበሩ። ለረጅም አመታት በአንድ ላይ መጥተው ጉባኤ ያደረጉበት ጊዜ ነበር። ቆሞ ሁሉ ተጫጭባለ ደቂቃዎች በደስታ። ይሄ የፍሪደም መምጣት ምን ያሳያል? ያ እነዚህ የሄዱ በኋላ የሚያደናቅፉ ነገሮች ድንገት ጋዜጠኛን ከስቱዲዮ የመውሰድ የምናምን ነገሮች ሁሉ መምጣት ጀመሩ። ቶሎ ብለው እነሱን ደግሞ የሚያከስሙ እንቅስቃሴዎች ነበሩ ከመንግስት አካላት ቶሎ ብለው እንደዛ አይነት ነገር እንዳይከሰት። ነገር ግን አሁን እንግዲህ ምን አለ መሰለሽ ከመንግስት ሚዲያው ዝም ብሎ መለቀቅ የለበትም። ሚዲያ የሚዲያን ኤቲክስ ወይም ስነ ምግባር ጠብቆ መሰራት አለበት። ለምሳሌ ብሔርተኛ አስተሳሰቦችን
የግድያዎች ምናምን የሚዘግቡ በለው ቁረጠው ፈለጠው የሚል የጥላቻ ንግግሮችን የሚያሰራጩ ሚዲያዎች ነበሩ፣ ቴሌቪዥኖች ነበሩ። እና እነሱን በህግ በስርዓት መስመር እንዲይዙ ማድረግ ያስፈልጋል። እንዲሁም መልቀቅ አስፈልግ። በዚህ ወደ ግጭት ያመሩ ነገሮች አሉ። ስለዚህ ህግና ስርዓትን ጠብቀው ሚዲያዎች እንዲሰሩ አስፈጻሚው አካል እዛ ላይ መበርታት፣ የሚዲያ ምንድነው ጥናትና ምርምር የቀረቡ ዜናዎች፣ ትችቶች ምናምን እነሱን ጥናትና ምርምር እየተደረጉ የሚሻሻልበትን መንገድ ቶሎ መፈለግ። ሆደ ሰፊነትም ደግሞ ያስፈልጋል። ምክንያቱም ሚዲያ ከስህተት አይጸዳም። ስህተቶች አሉ፣ በተለያዩ መንገድ ይሳሳታል። ማረሚያ መንገዱ ነው ወዲያው ማረም፣ ይቅርታ መጠየቅ አለ ህጉ ላይ ምናምን እና ሰውየውን ከማሰር ከማሰቃየት ምናምን ይቅርታ እንዲጠይቅ እድል መስጠት፣ በየትኛውም የዓለማችን የፕሬስ እንቅስቃሴ ውስጥ ይቅርታ እንዲጠይቅ ነው በዛው በተመሳሳይ ሰዓት የሚደረገው እና ያንን ማድረግ ያስፈልጋል። እና ቶሎ ሆድ የሚብሰን መሆን የለበትም። ቻይ በቃ ትችትን ምንን መቻል አለብን። በታላላቅ ሰዎች፣ አገር መሪዎች፣ ብዙ ህዝብ፣ በሚሊዮን የሚቆጠር ህዝብ የሚያስተዳድር ሰዎች ጽናቱ ሊኖራቸው ይገባል። ትችቶችን ምናምን ሚዲያዎች ከእነሱ ጋር ሊጋጩ ይችላሉ፣ ሊያጋልጡ ይችላሉ፣ ምን ይችላሉ። ስለዚህ እነሱ ጽናት ነው ሊኖራቸው የሚገባ፣ መልስ መስጠት ነው ሊኖራቸው የሚገባው እንጂ ከጋዜጠኞች ጋር ጸብ ውስጥ እል ውስጥ ከተገባ የሚዲያ ነጻነት እየተቀዛቀዘች ትመጣለች፣ ፈሪ ትሆናለች፣ ወደ ሼሏ መግባት ትመጣለች። እና ከዛ ሙሰኞች፣ አገር አውዳሚዎች ምንን ለማጋለጥ ደግሞ ፈሪ ትሆናለች። ልታሰር እችላለሁ፣ ልጎዳ እችላለሁ ትላለች። ከዛ ማን ይጎዳል? መንግስት፣ አገር፣ ህዝብ እየተጎዳ ይመጣል። ስለዚህ የሚዲያን ነጻነት መስጠት ያስፈልጋል። ነጻነት እስከምን ነው የሚለውን እሱ ነጻነት ህዝብን ከህዝብ የሚያጋጩ ማለት ያ ነገር ትርጉሙ ችግር ውስጥ እየከተተን ሀሳቡ የሚያጋጭ ነው ተብሎ ይታሰራል። አጋጭቷል ወይ? በምንድን ነው መስፈርቱ? ኢሚዲየትሊ ያንን ዜና ያንን ሀሳብ ካመጣ በኋላ ሰዎች ተጋጭተዋል። በዛ ሀሳብ እኔን ያጋጨኝ ይሄ ነው በዚህ ሚዲያ የተላለፈው ነው ያለ ሰው አለ? እሱ መታየት አለበት። እና ግን ሚዲያውን ሬጉሌት የሚያደርግ የሚቆጣጠር፣ የሚያስተካክል፣ የሚያርቅ ሀሳባውያን ቲንከሮች ያስፈልጉናል። ሚዲያው 27 ዓመት 30 ዓመት ተቆጥረዋል እንግዲህ የኢትዮጵያ ሚዲያ ጉዞ። አንድ ጀኔሬሽን የሚባለው 25 ዓመት ነው። እና አንድ የሚዲያ ጀኔሬሽን አሳልፈናል 25 ዓመት። ከዛ 5ቱ ዓመት ሁለተኛው ጀኔሬሽን ነው። በሁለተኛው ጀኔሬሽን አንደኛው ጀኔሬሽን ላይ የነበሩ ችግሮችን ቀርፈን ወደ ሁለተኛው ጀኔሬሽን ትውልድ፣ የሚዲያ ትውልድ ኢትዮጵያ ውስጥ መሸጋገር መቻል አለብን። ስለዚህ ቲንከሮች፣ አሳቢያን፣ ሚዲያውን የሚያስተካክሉ ተቋማት ያስፈልጋሉ። እንደ ሚዲያ ካውንስል፣ የመገናኛ ብዙሃን ባለስልጣን፣ የጋዜጠኞች ማህበራት፣ ሌሎችም የሰብአዊ መብት ተቋማት እንደዚህ እንጂ በፍርድ ቤቶችና በፖሊሶች ብቻ የሚዲያ ጉዳይ አይፈታም። የባለሙያዎች ነው ይሄ። ባለሙያዎች አስተያየት እንዲሰጡበት ያስፈልጋል። ጋዜጠኛ የተሳሳተውን ከሙያ አንጻር ካልታየ አስቸጋሪ ነው የሚዲያ ስራ እና ኢትዮጵያ ውስጥ ግን በጣም ብዙ ጫና የበዛበት ስለሆነ ሚዲያ፣ ለምሳሌ ባንኮችና የኢትዮጵያ ሚዲያ እኩል ነው የተመሰረቱት ኢትዮጵያ ውስጥ። ዛሬ ባንኮች ብዙ ቢሊየን ብሮች ትሪሊየን ውስጥ ገብተዋል። የኢትዮጵያ ሚዲያ ግን ገና አላደገም። ለምን? ጫናዎች ስለበዙበት፣ መከራዎች ስለበዙበት። ስለዚህ የሚዲያ ሬጉሌሽን ይሄ የሚያስተካክል የሚያርቅ ሀሳቢያን ሚዲያው ይፈልጋል። በተለይም አሁን ላይ ከፖለቲካው አሁን ካለው የፖለቲካ ርዕዮተ ዓለም ወጣ ያሉ ሰዎች፣ የጋዜጠኝነት ሙያ ያላቸው ሰዎች ወደ ዋናው የመሪነት ቦታ ላይ እየመጡ እያየን ነው። ማለት የሚዲያውን እንትን የሚዘውሩ እየሆኑ እያየን ነው። ግን ደግሞ ጋዜጠኞች በዛው ልክ እየታሰሩ ያለበት ሰዓት ይሄ ነው። ባለሙያዎች በተወሰነ መልኩ እየመጡ ቢሆንም ይሄ ነገር አልቀነሰም። ምንድን ነው እሱ ምክንያቱ? አዎ፣ አሁን የምንሰማቸው እንግዲህ የአንድን አገር ገጽታ
የሚያበላሹ የሚባሉት በዋናነት የጋዜጠኞች ስርዓት ነው። ገጽታ ያበላሻል። አሁን ገጽታ ግንባታ ውስጥ ገባንበት ወቅት ጋዜጠኞች ታሰሩ የሚለው ዓለም አቀፍ ዜና ነው። ምክንያቱም ጋዜጠኞች እንደ ሰው ኢንዲቪዥዋል ሊያጠፉ ይችላሉ፣ ሰው ናቸው። ግን ምንድን ነው ጋዜጠኛ የሚወክለው ብዙ ህዝብ አለ፣ ሚዲያ አለ፣ ሚሊዮኖች አሉ ከጀርባው። ስለዚህ የሚሰራው ደግሞ ከሙያው ጋር የተያያዘ እንቅፋት ካጋጠመው ያ ጋዜጠኛ የታሰረው ለህዝብ፣ ለሀገር፣ ለሙያው ነው ማለት ነው። ሙያውን ሲሰራ ነው ማለት። በሌላ ወንጀል እንደ ማንኛውም ሰው ሊታሰር ይችላል፣ ሰው ነውና ምንም ችግር የለውም እሱ ላይ። ግን ሙያውን ሙያው ላይ በሙያው ምክንያት ለሚመጡ ችግሮች የመንግስትን ገጽታ ያበላሻሉ። አንዳንድ ጋዜጠኞቻችን የት እንዳሉ ሁሉ በየጊዜው ፍርድ ቤት የለቀቃቸው ክብሮም ወርቁን ለምሳሌ ሳይታወቅ ቤተሰብም ጓደኞቹም እንደዚህ ግራ የመጋባት የእነኚህ የሚዲያ ኃላፊዎች ኃላፊነት ምንድን ነው ማለት እንችላለን ታዲያ? አሁን እዚህ ላይ ነው እንግዲህ የቅድም አልኩሽ ይሄ ሚዲያውን ምንድን ነው እየተከሰተ ያለው የሀገር ገጽታን እንዳያበላሽ ቶሎ ተጣጥረው ያንን ቦታ ማጽዳት ማስተካከል ይገባቸዋል። እና እዛ ላይ መሰራት አለበት። እንግዲህ ሆደ ሰፊነት ያስፈልጋል ያልኩት ለዛ ነው። እንደገና ደግሞ በፍርድ ቤቶችና በፖሊስ መካከል ያለው አለመናበብ ምንድን ነው የሚለው። እንደገና ጋዜጠኞች በተቻለ መጠን ጥፋታቸው በባለሙያዎች እይታ እንዲሆን መሆን አለበት። እንግዲህ እናስተ አሁን የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበርም የሚፈልገው የሚታገልለት ወደፊት ሙያው በሙያተኞች እንዲታየው ካውንስል አለ፣ ሚዲያ ካውንስል። እሱ እንደዚህ እጁ አዎ፣ የማህበሩም እንግዲህ በአመራርነት መጥቻለሁ። የኢትዮጵያን ሚዲያ ጉዞ ለፉት ረጅም ዓመታት ነበርኩበት። ሌላ ሙያ የለኝም ከዛ ውጪ። በተቻለኝ መጠን የሚስተካከልበትን መንገድ እና የተጎዱ የሚካሱበትን የት እንዳሉ ማይታወቁ ለምን መስተካከል ስላለበት ማለት ነው። እና ምክንያቱም የመጣንበት ለውጥ በጣም ጥሩ ለውጥ ነው። ብዙ ኮተቶችን ጥሎ የመጣ ነው እና እሱ ለውጥ እንዳይደነቃቀፍ እና እንደገና ወደ ድሮ ለቅሷችን እንዳንገባ ካሁኑ እነዚህ ችግሮች መቀረፍ አለባቸው፣ ቶሎ መቀረፍ አለባቸው። ያጠፋም መካስ አለበት። ሚዲያ እንዳልኩሽ በይቅርታ ካጠፋም ይቅርታ ነው የሚጠይቀው። የተሳሳተ ዜና ልታቀርብ ትችላለች፣ ምንጭሽ ሊያሳስትሽ ይችላል። ወዲያው ግን እርማት የመውሰድ እሱ ሙያ ውስጥ አለ እና ይህንን ደግሞ በመርማሪዎች በምናምን ብቻ ሳይሆን በባለሙያዎች መታገዝ፣ ሀሳብ ከባለሙያዎች ነጻ ባለሙያዎች አሉ፣ ማህበራት አሉ፣ ካውንስል አለ፣ የመገናኛ ብዙሃን ባለስልጣን አለ። እነዚህ እንደ አማካሪ መጠየቅ አለባቸው። ይሄ ዜና ይሄ ጉዳይ እንዴት ታየዋለህ እንዴት ታየዋለሽ ምናምን እየተባለ መስተካከል መቻል አለበት። እንግዲህ አሁን በተለይ ከፖለቲካው ጋር ተያይዞ በህዝብ ሞት ተጠያቂ ሆነው በእስር ላይ የነበሩ የፖለቲካ ሰዎች ተፈተዋል። እነኚህ ጋዜጠኞች ደግሞ የእነሱን ጉዳይ ነበር ሲዘግቡ የነበሩት። አጥፊዎቹ ተለቀው ጥፋቱን የዘገቡት ግን እስር ቤት ናቸው። ይህ አካሄድ ምን ልንለው እንችላለን? ይህ እንግዲህ ብዙ ነገሮችን እናነሳ እንችላለን። ምናልባት የመንግስት እንዴት ነው የሚገልጸው ይሄንን የሚለው መንግስት ራሱ የህግ ጉዳይም ስለሆነ መግለጽ ያለበት ይመስለኛል። ምናልባት የክስ ሂደትም ካለ የክስ ሂደቱም ምንድን ነው የሚለው የሚለውን ማየት ይፈልጋል። እንደ ሀገር ግን ስናየው አሁን መነጋገሪያ ሆኗል። መንግስት አሁን የመንግስት ሰዎች ማየት ያለባቸው እዚህ ጋር አሁን ኮሚኒኬተርስ ቶሎ ያስፈልጋሉ። ህዝብና መንግስት በጥያቄና በልዩነት ውስጥ ሲገቡ ያንን ልዩነትና ጥያቄ የሚመልስና ያንን ክፍተት የሚሞላ መልሶች ይፈልጋል እና ለምን ተፈቱ? በልክ ዜናው ሲያዙ የቀረበው ዜና አለ
ዋናው የስርዓቱ የቲፒኤልኤፍ አርክቴክት የነበረ ብዙ ውድመት ያደረሰ የፈጠረ ምናምን የሚለው መያዙ የተገለጸበት ዜናና አሁን ደግሞ በቀጥታ እጃቸው የለበትም የሚለው እነዚህ አንድ ጋዜጠኞች ይሄን ነው መስራት ያለበት ሚዲያዎች ከእነዚህን ልዩነቶች ምንድናቸው? ለምን አሁን የዛን ጊዜ ለዜናው እንደዚህ ቀረበ? አሁን ደግሞ በቀጥታ አመራር ሲሰጡ አልነበረም የሚል መልስ አይነት ነገሮች አሉ። እነዚህ ልዩነቶች ለምን መጡ? እንደገናም ደግሞ ወንጀል ማለትስ ምን ማለት ነው? ወንጀል የግድ ሰውየው ሄዶ ተኩሶ ወይም ቦምቦርብሮ መግደሉ ብቻ አይደለም። ማቋቋም፣ የቡድንን መምራት፣ ሐሳብ መስጠት፣ ማደራጀት እንዴት ይታያል ከወንጀል አንፃር? እነዚህ ገዳይ እንዳለ ሆኖ አስገዳዮች ሲመሩ የነበሩ ሰዎች እንዴት ይታያል? እንደዚህ የሚሉ ነገሮችን ማየት ፈልጋል። ዓለም አቀፍ ፕሬሸር ወይም ተጽኖዎች ካሉም እነዛን ተጽኖዎች ከህዝብ ጋር ከህዝብ ሁሉም ማወቅ ባይኖርበትም ግን ከህዝብ ጋር መወያየት ጊዜ መቼ ነው እንደዚህ አይነት ነገሮች መሆን ያለው ከጊዜ አንፃር ከምናምን መታየት አለበት። እዛኛው ጫማ ውስጥ ሆኜ አይደለም ማወራው፣ እንዲሁ ዝም ብሎ እንደ አንድ ሙያ ውስጥ እንዳለ ሰው የተሰማኝ ስሜት ነው የምናገረውና እንደዛ አይነት ነገሮች ይሄ ያስፈልጋል መነጋገር፣ ጋፑ እየሰፋ እንዳይሄድ ቶሎ የማጥበብ ስራ ሰዎች ለምን ቀራላቸው? ምክንያቱም አቶ ስብሐት ነጋ በዛ በፓርቲ ውስጥ ወላጅ የሚባሉ ናቸውና ያ ፓርቲ የሰውም ጥያቄ ያ ነውና ሲያዙ የነበረው ደስታ ሲፈቱ ደሞ የማዘን እና ይሄ እንዴት መጣ? ሰፊ ውይይቶች ያስ መንግስትን ኦፕንሊ እንትኖች ሚዲያዎች በመንግስት ፋይናንስ የሚያደርጋቸው ማዋየት መቻል አለባቸው። የደረሰው ኪሳራ በጣም ብዙ ነው፣ የንብረትም የሰው ህይወትም። ማስታገሻ የሚሆን ጊዜ እንኳን ባልተወሰደበት አፍታ ነው ይሄ የተደረገው የሚሉ ሀሳቦችን በስፋት እየተነሱ ነው። አዎ እሱ ነው እኮ ትልቁ ጥያቄ፣ በዋናነት እሱ ነው። ገና በጣም ብዙ ህክምና ይፈልግ የህብረተሰብ ክፍል አለ። ህክምና መንፈሳዊ ህክምና፣ በጣም መንፈሱ የተጎዳ ህዝብ አለ። አሳውንቶች ተደፍረዋል፣ ህጻናት ተደፍረዋል፣ ከተሞች ወድመዋል፣ መሰረተ ልማቶች ወድመዋል። በብዙ አመታት ወደ ኋላ ኢትዮጵያን እድገት የሚገታ ድርጊት ተፈጽሟል። ያ ኃይል እንግዲህ አንዴ ወያኔ አንዴ ቲፒኤልኤፍ አንዴ ምናምን እንለዋለን፣ ገና በሰራው ስራ ስም አልወጣለትም። በሰራው ስራ እና ይሄ ሁሉ ጥያቄዎች ስላሉ ነው የሰው ጥያቄ እንዴት ዋናው አርክቴክት ነው የተባለው ሰው ተፈታ፣ ተለቀቀ፣ ወይም ክስ ተቋረጠ የተባለው የሚል ነው። ይህንን እንግዲህ በኮሚኒኬሽን ዘዴ በስነ ተግባቦት ዘዴ ቶሎ መመለስ ያስፈልጋል። ቶሎ እንግዲህ አንዳንዴ ዝምታው በራሱ የሚፈጥረው ነገር አለ። በሰዎች ዘንድ ቅሬታ እንዳይፈጠር እዛ ጋር ብዙ ስራዎች መስራት አለባቸው። በግሌ ብትጠይቅኝ ምናልባት እነዚህ ሰዎች እነዚህ ብቻ አይደሉም፣ ከዛ ስርዓት ጋር ንክኪ ያላቸው ሁሉ ይታሰራሉ፣ ታሰሩ ነበር። በአሸባሪነት የፈረችው ስርዓት እኮ ወይም ቡድን ከቡድኑ ጋር በቀጥታም ሆነ በተዘዋዋሪ መንገድ ግንኙነት የሚፈጥር አካል ሁሉ ይያዛል። እና ከዚህ አንጻር እንዴት ይታያል? እኔም ጋዜጠኛ ስለሆንኩ ጠያቂ ነኝ። መላይ ለምን ተፈጠረ? አዎ እስከ ቅርብ ጊዜ ድረስም ከከተማችን ውስጥ በእንደዚህ አይነት ተሳትፎ ውስጥ አሉ የሚባሉ ሰዎች እየታሰሩ እንደሆነ እያየን ነው። እንደሱ በሆነበት ሁኔታ ነው እንግዲህ ዋናዎቹ ፈጣሪዎቹ ወጥተው ጋዜጠኞቹ እስር ቤት እየቆዩ ያሉት። እና የእናንተ ስራ በቀጣይ ምንድን ነው የሚሆነው? እንግዲህ
እኛ አሁን ትልቅ እንቅስቃሴ ውስጥ ነው ያለነው። በቅርቡ መፍትሄ እናገኛለን ብለን እናስባለን። የዱበት ያለበት ያልታወቀው ጋዜጠኛችን ያለበት እንዲታወቅ ወይም ደግሞ ከአካልን ነጻ ማድረግ እሱንም መብት እንዲጠቀም እንዲፈታልን እንፈልጋለን። ሙያው እንቅፋቶች እንዳጋጥሙት ያገርን ሁላችን አገራችን እንደ ባለሙያም አገራችን ገጽታ እንዲበላሽ አንፈልግም። ስለዚህ ጋዜጠኛ ታሰረ እስር ቤት ነው የሚለው ነገር ተደጋግሞ መነገሩ በራሱም የሚያመጣው ተጽዕኖ በአገር ላይ ስላለ ያም እንዳይሆን እንግዲህ በፍርድ በሂደት ላይ የነበረው የፍርድ ሂደቱን ጨርሶ በዋስትናም እንዲፈታ የተደረገበት እሱ እንዲፈጸም ነው እየጣርን ያለ ነው። እንግዲህ አሁንም ብዙ ትኩሳቶች አሉ፣ ገና ምንም አልተነካም። በተጨማሪ ደግሞ የአዳዲሶቹ የእስረኞቹ መለቀቅ ጥያቄ ውስጥ ከቷል ብዙ ሰዎችን። ያ ትኩሳት ሳይበርድ ደግሞ ሰሞኑን አዲስ አጀንዳ ለህዝቡ ተሰጥቶታል ማለት እንችላለን። የመስቀል አደባባዩ ጉዳይ በስፋት እየተወራ ነው እና የክብርት ከንቲባዋ ንግግርም ተጨማሪ ትኩሳት ፈጥሯል። ያንን ንግግር የተናገረው ፓስተርም ይቅርታ እየጠየቀ ነው በተለያዩ የመገናኛ አውታሮች ላይ። ስለዚህ ጉዳይ ምን ትላለህ እንደ ጋዜጠኛ? እንግዲህ ብዙ ጊዜ የሃይማኖት ጉዳይ በጋዜጠኝነት ሙያም ጥንቃቄ የሚፈልግ ጉዳይ ነው እና ምክንያቱም እምነት ስለሆነ እምነት በልዩ ልዩ ጽንፎች ውስጥ ሊገባ ይችላል። ለምሳሌ ፖለቲሳይዝ ሊደረግ ይችላል፣ ከፖለቲካ ፉክክር ውስጥ ሊገባ ይችላል እና ስለዚህ ሚዲያዎች በጣም ጥንቃቄ ማድረግ ያለባቸው በሎጂክም የማይመራ በመክንዮ የማይመራ ስለሆነ መንፈሳዊ ነገርም ስላለው በስፋት የእምነት ዘገባ ወይም የስፒሪቹዋል ነገሮች ላይ ከዛ ጋር የተያያዙ ነገሮች ጥንቃቄ ይፈልጋሉ። ስለዚህ ፖለቲከኞችም ይህንን ነገር ጥንቃቄ ሊያደርጉለት ይገባል። አንዱ ጋር የሚሰጠው ትርጓሜ ሌላው ጋር የሚሰጠው ትርጓሜ ሁሉ ጥንቃቄ ስክሪፕትድ የሆኑ ነገሮች መጻፍ አለባቸው። እነሱ በተለይ ፐብሊክ ህዝብ ንግግር ላይ የትርጓሜ እየሰጡ ሰዎችን እንዳይከፋፍሉ በጣም ጥንቃቄ ማድረግ አለባቸው ፖለቲከኞች፣ መሪዎች፣ ለዚህ የሃይማኖት መሪዎች ራሳቸው እና ያም መስቀል አደባባይ ጋር የነበረው ከመጀመሪያው እስካሁን ያለበት ሂደት እኔ በቀላሉ የሚፈታ ጉዳይ ነው ማለት ያ ቦታ በቃ መስቀል አደባባይ ነው፣ ብዙ ነገሮች የሚደረጉበት ነው፣ ያገለግል ነው። ግን የባለቤትነት ጉዳይ ላይም መፍትሄ መሰጠት አለበት። ወደ ኋላም ተኪዶ ታሪክን በማየትም አሁን ያለውን ወቅታዊ ፖለቲካና የሃይማኖታዊ ብዙ ነገሮችን በማየት ቶሎ መፍትሄ ማግኘት አለበት። ወደ ግጭት የሚወስዱ ነገሮችን ቶሎ ማብረድ የሚችል አስተሳሰቦች ያስፈልጋሉ። ኢትዮጵያ ውስጥ የፉክክር እንዳይመስል አንዱ የበላይ ሌላው የበታች አይነት ስሜት እንዳይኖር እንዳይጦዝ በጣም ክትትል ይፈልጋል። እንደገናም ደግሞ ኢትዮጵያ የተወጣጠረችበት ብዙ ነገሮች ስላሉ ብዙ ዓለም አቀፍ ጫናዎች፣ አገር ውስጥ ያለው ጦርነት፣ የመፈናቀሉ፣ የመገዳደሉ፣ ለዘመናት የተጠበቀው ጥላቻ፣ በሃይማኖት ልዩነቱ ምናምን መጥቶ እንደገና ሌላ አጀንዳ እዚህ ጋር እንዳይቆሰቆስ እና ወደ ሌላ ምዕራፍ እንዳይመጣ ሁሉም ሰከን ማለት አለበት ብዬ ነው ማስበው። እና ሚዲያዎችም ለዚህ ነው እዛ ጋ ከፍተኛ ጥንቃቄ ማድረግ አለባቸው። መሪዎችም የሃይማኖት መሪዎችም እና ሌላ ፖለቲከኞችም ማለት ነው፣ የፖለቲካ መሪዎችም እንዳልከው
ጥንቃቄ ማድረግ ይኖርባቸዋል። እንግዲህ ስክሪፕትድ የሆኑ ነገሮች የሚለውን ስናነሳ ክብርት ካንቲባዋ የያዙት ስክሪፕት መኖሩ ይታይ ነበርና ተዘጋጅተውበት ሆም ብለው እንዳወሩ ተደርጎ የሚወራም ነገር ስላለ እንደው ይሄንንም እያጠሩ መሄድ ተገቢ ነውና እዚህ ላይ ምን ትላለህ? እንግዲህ ጋዜጠኞች ዘገባም ሲሰሩ እዚህ ላይም ትኩረት ማድረግ ስላለባቸው ቀጣይ ታሳሪም እንዳይኖር እዚህ ላይ መልእክት ብታስቀምጥበት ጥሩ ነው። አዎ እንግዲህ እዚህ ላይ ጋዜጠኞች ያው አንዳንዴ የሚዘግቧቸው ነገሮች ለምሳሌ ኃላፊነት የሚባል ነገር አለ ጋዜጠኞች ጋር። ሰዎች ሊሳሳቱ ይችሉ ይሆናል በስክሪፕታቸውም በንግግራቸው። ግን ጋዜጠኛው ደግሞ የሚዲያው ዋናው ሰው ስለሆነ ያንን ጉዳይ የበለጠ ባራግበው ባወጣው ምን ሊመጣ ይችላል? ምን አይነት ግጭት ሊያስከትል ይችላል? ወይንም ምን አይነት ጥፋት ሊያመጣ ይችላል ብሎ አስቦ ወይም አስባ ያንን ዜና ላሰራውም ትችላለች ወይም ላይሰራውም ይችላል። ችግር የሚያመጣ ከሆነ ሁልጊዜ መጠንቀቅ ያለባቸው ሁነት ስለሆነ ብቻ አይዘገብም የሚባለው ማለት ነው። ስለዚህ መሪዎችም ደግሞ የፖለቲካ መሪዎች የሃይማኖት መሪዎችም በሚናገሯቸው ብዙዎቹ እንደውም በስክሪፕት ተጽፎ አይደለም በንግግር ነው በንግግር በሚያደርጉበት ሰዓት ለብዙ አሁን የኢትዮጵያ ፖለቲካ በራሱ የብሔር የሃይማኖት የምን ጽፈኝነት ስላለበት በብዙ መልኩ ይተረጎማል። ስለዚህ ከፍተኛ ጥንቃቄ ማድረግ አለባቸው በሚጽፉት በሚናገሩት። እንደውም ሚዲያው አንዳንዴ እያቀጣጠለ አይደለም በሚዲያው ኃላፊነቱን በብዙ መልኩ እየተወጣ ያለ ይመስለኛል። እንደ ፖለቲከኞች ንግግር ቢሆን እዚህ ሀገር ላይ በልዩ ልዩ መድረኮች ምን ሰማቸው የአዲስ አበባ ሕዝብ እኮ ሲሰደብ ምን ሲል ነበረ በጣም ሲዘለፍ ነበረ በፖለቲከኛ ፓርላማ ውስጥ አሁን በገቡ ሰው እና እንደነዚህ አይነት ነገሮች ሁሉ የነበሩበት ነው። ጋዜጠኞች እንደውም ይሄንን ነገር አውጥተው አልሞገቱም ሚዲያው አልሞገተም። ለምንድን ነው የሚሳደበው? ለምን እንደ ተሳዳቢዎች ለምን እንደዚህ አይነት መንበር ላይ ቁጭ አሉ? ህዝብን በሚወክል መንበር ላይ እንደዚህ ቁጭ አሉ ፓርላማ ውስጥ ብለው አልጠየቁም። ከዛ የተሳደበም ሰው ይቅርታ ሲጠይቅ አልታየምና በአጠቃላይ ምንድነው እንደዚህ አይነት የሃይማኖት ጉዳዮች ላይ መሪዎችን መጠንቀቅ አለባቸው የሚናገሯቸው ነገሮች። ለዚህኛው የምናገረው ለወዲያኛው ምን ትርጉም ሊሰጥ ይችላል የሚለውን ሁሉ ማየት ይገባቸዋል የሚለው ዮሐንስ ነው።